በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሎል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በሎል እግዚአብሔር ስም እንደምን ሰነበታችሁ? እግዚአብሔር ይመስገን። እንደምን አላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን በቤቱ የሰበሰበን ለጸሎት ለምስጋና ለትምህርት ያጸናን አምላካችን ክብር ምስጋና ይድረሰው። ወደ ትምህርታችን እንሄዳለን። ዛሬ እንግዲህ በዋዜማ የእመቤታችን የቅድስት ኪዳነ ምሕረትን እመቤታችን የምሕረት ቃል ኪዳን የተቀበለችበትን ዕለት የምንዘከርበት፣ የምናከብርበት፣ የምናስብበት ዕለት ስለሆነ በዋዜማው ስላለን ስለ ኪዳን ነው የምንማረው ባጭሩ። እና ኪዳን አይነቱ ብዙ ነው። ባጭሩ አንድ ሰው ለሌላው፣ አንድ አካል ለሌላ ወገን እንዲያደርግልሃለሁ ብሎ የሚሰጠው ቃል ነው ኪዳን የሚባለው። ስለዚህ አምላክ ለሰው ልጆች በየወገኑ በአይነት በተለያየ ዘመን በተለያየ ቦታ የገባው ቃል ኪዳን አለ። ሰዎች ደግሞ አንዳቸው ለአንዳቸው እርስ በርስ ቃል ኪዳን ሊገባቡ ይችላሉ። እና በመጀመሪያ የምናስቀምጠው ኪዳን አንድ ወገን ወይም አንድ አካል ለሌላው እንዲያደርግልሃለሁ ብሎ ቃሉን ሲሰጥ ያለውን ኪዳን ነው። ይሄ ምንም ቅድመ ሁኔታ የለውም። እና ቃል የገባ ሰው ቃሉን ለመፈጸም ብቻ ይተጋል፣ አስገዳጅ ነገር ሳይኖር ማለት ነው። ስለዚህ ቃል ተቀባዩም ደግሞ የሚያስገድድበት አይኖርም። ይሁንና ግን ቃል የተገባለትን ነገር አንደኛ ተስፋ ያደርጋል፣ ሁለተኛ ቃል በገባለትም ያምናል፣ ያደርግልኛል ብሎ እምነት ይጥላል ማለት ነው። ይሄ አንድ ወገን ቃሉን ሲሰጥ ነው። ሌላው ደግሞ ቃል ኪዳን የሚሆነው በሁለት ወይም ከዛ በሚበልጡ አካላት እንዲህ እናድርግ ብለው የየወገኑ ድርሻ ተቀምጦ እንዲህ ካደረግ እንዲሆንልሃል፣ እንዲህ ካደረግ እንዲደረግልሃል፣ እንዲህ ብታደርግ ደግሞ እንዲህ ይሆንብሃል በሚለው የሁለቱም ወገን ስምምነት ኖሮ የሚጸና የሚቆም ኪዳን። ተመልከቱ፣ የመጀመሪያው ምንድን ነው? አንድ ወገን የሚሰጠው ተስፋ እና የተስፋ ቃል ነው፣ የሚገባው ቃል ኪዳን ነው። እንዲህ ያደርጋለሁ ብሎ ለዚህ ምን የለው መያዣ የለው። የሚፈለገው ቃል ተቀባዩ ተስፋ ማድረግና ማመን ነው የሚጠበቅበት። ቃል ሰጪው ደግሞ የሚጠበቅበት ያንን መፈጸምና ለቃሉ መታመን ነው የሚጠበቅበት ማለት ነው። በሁለተኛው አይነት ደግሞ ቃል ኪዳን ቁጥራቸው የተለያየ ሊሆን ይችላል። በሁለት ወገን ሆነው እንዲህ እናድርግ፣ እኔ ይህን ላድርግ፣ አንተ ደግሞ ይህን ላድርግ ብለው ተስማምተው የሚገቡት ቃል ኪዳን አለ እና ያ ቃል ኪዳን በሕግም በጽሑፍም በማሰሪያ ሊኖረው ይችላል። በቃለ መሐላም ሊሆን ይችላል፣ በመማል ማለት ነው። ለሁለቱ የጋራ በሆነ በፈጣሪ ምለው ይህን እናደርጋለን ብለው የሚፈጽሙት ነው። እና ለምሳሌ ወንድና ሴት ለመጋባት ሲስማሙ ሲነጋገሩ ሲተጫጩ እንኳን ያ ምን ይባላል? ቃል ኪዳን ይባላል። ፍትመ ነፈሳዊ ፍሄረሰ ኪዳን ውእቱ ይላል። ማጨት ቃል ኪዳን ነው ማለት ነው። ምን አይነት ቃል ኪዳን ነው? ሁለቱ ተስማምተዋል ሊጋቡ አይደለም? እና እንጋባለን፣ ቀን ወስነን ተነጋግረን ጋብቻ እንፈጽማለን ብለው ተነጋግረው አንዱ ለአንዱ ተስፋ ሰጥተዋል ማለት ነው። ሁለቱ በአንድ በጋራ ሀሳብ ተስማምተዋል። ያንን ለመጠበቅ ይተጋሉ ማለት ነው። እና
ማጨት ቃል ኪዳን ነው የሚለው ፍት መንፈሳዊ በዚህ ምክንያት ነው ስለ ማጨት የሚያትትበት የራሱ ምዕራፍ አንቀጽ አለው በዚያ ላይ ፍህረሰ ኪዳን ወቱ ይላል ማጨት ቃል ኪዳን ይላል እና በአጠቃላይ ቃል ኪዳን የራሱ የሆነ ብዙ ትንታኔ ብዙ አገባብ ሊኖረው ይችላል እኛ ለትምህርታችን መንደርደሪያ የሚሆነንን ነጥብ ነው አስቀድመን ያስቀመጥነው የደለደልነው ማለት ነው እና ስለዚህ እግዚአብሔር ለፍጥረት ቃል ኪዳን ገብቷል በጣም ብዙ ስፍር ቁጥር የሌለው ቃል ኪዳን ገብቷል አምላካችን ለፍጥረቱ ማለት ነው እና ይሄ የኛ ልብ በተስፋ ለማነቃቃት እና ለማጽናት ነው እንጂ እግዚአብሔር እኮ ቃል መግባትም አይጠበቅበትም ማለት እና ቃል ሳይገባም ሳይናገርም ያሰበውን የሚያደርግ አምላክ ነው ስለዚህ ለሰው ግን ቃል ሲገባለት የሰው ልጅ ልቡ ይነቃቃል እና ተስፋውን ያውቃል ማለት ነው ከዛ የተነሳ ደስ ይላል ለፈጣሪው ይገዛል ያገለግላል ይታዘዛል እና ስለዚህ የሰው ልጆች ብዙ ቃል ኪዳን ከፈጣሪ ዘንድ አግኝተዋል እና እንደውም ባጭር ቃል አምላክ ፍጥረቱን የሚያስተዳድረው በቃል ኪዳን ነው ማለት የሚገልጸው አረፍተ ነገር ነው ማለት ለምሳሌ ዓለም የምትመራው በሃይማኖት በእግዚአብሔር ቃል ነው እግዚአብሔር ፍጥረትን መምራት ሲፈቅድ ቃሉን ነው የሰጠው ማለት እና መጽሐፍ ቅዱስን ያየን እንደሆነ በሁለት ገጽ በሁለት ክፍል ሆኖ ብሉይ ኪዳን በብሉይ ኪዳን በዘመኑ ማለት ነው በዘመነ ብሉይ እግዚአብሔር ህዝቡን ሲያስተዳድር የገባው ቃል ኪዳን ዝርዝር መዝገብ ማለት ነው አይደለም ብሉይ ኪዳን በሐዲስ ኪዳን ደግሞ በሐዲስ ኪዳን እግዚአብሔር ህዝቡን ለመምራት ለህዝቡ የገባው ቃል ኪዳን በእግዚአብሔር ህዝቦችና በራሱ በእግዚአብሔር መካከል ያለ ቃል ኪዳን ማለት ነው እግዚአብሔር ከህዝቡ የሚፈልገው ደግሞ ለህዝቡ የሚያደርገው ተመልከቱ የተመዘገበበት ነው ብሉይ ኪዳን እና ሐዲስ ኪዳን ተመልከቱ አሁን ኪዳን ሲባል ኪዳነ ምሕረት ሲባል እንግዳ ነገር የሚመስላቸው ሰዎች አሉ መጽሐፍ ቅዱስ ራሱ ብሉይ ኪዳን ነው ሐዲስ ኪዳን ነው ከዚህ እኮ የወጣ የለውም እንደዚህ ነው ማሰብና መረዳት የሚያስፈልገው እና እግዚአብሔር ፍጥረቱን የሚመራው የሚሰማውን የሚያደምጠውን ሁሉ የሚያስተዳድረው በቃል ኪዳን ነው ማለት ነው እና ከመረጣቸው ጋራ ቃል ኪዳን እንደሚያደርግ ራሱ አምላካችን እግዚአብሔር ተናግሯል እና በመዝሙረ ዳዊት መዝሙር 88 ቁጥር 3 ላይ ከመረጥኩት ጋር ቃል ኪዳኔን አደረገው ከማን ጋር በቃ ይሄን ብቻ ያዝን እንደሆነ እንግዲህ እግዚአብሔር ከሰው መሐል ስንቶቹን እንደመረጠ ማሰብ መይታችን ደግሞ ማርያም ህሪት ወክብርት እንላታለን ከተመረጡ የተመረጥ ከተከበሩ የተከበርሽ ነሽ ብለን ስለመይታችን ዘምራለን እንጸልያለን ተመልከቱ እና መይታችን የምርጦች ምርጥ ናት እግዚአብሔር ጽዮንን መርጧታ ይላል መይታችን የተመረጠች ናት ከተመረጡም የተመረጠች ናት ተመልከቱ እና እግዚአብሔር ይጠራል አይደለም ከጠራቸው ደግሞ ምን ያደርጋል ይመርጣል የተጠሩ ብዙዎች የተመረጡሳ ጥቂቶች ናቸው ይላል ተመልከቱ እና እግዚአብሔር ይጠራል ከጠራቸው ምን ያደርጋል ይመርጣል ከተመረጡትም ደግሞ እንደገና የተመረጠች እመቤታችን ቅድስት ድንግል ማርያም ናት ከመረጣቸው ጋራ ደግሞ እግዚአብሔር ምን ያደርጋል ይሄ እኮ ራሱ ቃል ኪዳን ነው ወንድ የቃል ኪዳን ልንለው እንችላለን ተመረጡ እግዚአብሔር ከመረጠ ምን ያደርጋል ቃል ኪዳን ያደርጋል ይሄ ራሱ ቃል ኪዳን አይደለም ተመረጡ እግዚአብሔር መርጧት ቃል ኪዳን የማይኖረው የለም ማለት ነው እግዚአብሔር ይመርጣል ከመረጣቸው ጋር ደግሞ ቃል ኪዳን ያደርጋል እና ይሄም በመዝሙረ ዳዊት መዝሙር 88 ቁጥር 3 ላይ
የተደረገ ነው። ከመረጥኩት ጋር ቃል ኪዳኔን አደርጋለሁ እና ኪዳን ተካሄድኩ ምስለ ሕሩያኔ ከመረጥኩት ጋር ቃል ኪዳኔን አደረግኩ ይላል። ተመልከቱ። እና ቃል ኪዳኔን አደርጋለሁ። ይሄ ቃል ኪዳን የእግዚአብሔር ቃል ኪዳን መቼም ለበጎ ለምህረት መሆኑን ሁላችንም እናምነው ነው። ዝርዝሩም ይሄን ነው የሚያስረዳን በመዝሙረ ዳዊት መዝሙር 88 ቁጥር 1 ላይ ስለ ምህረት ነው የሚያወራው። ተመልከቱ፣ አንቀጹን በደንብ እንመልከተው። እንዴት አድርጎ ይሄ ምዕራፍ ብቻ ስለ ምህረት እንዴት አድርጎ ጀምሮ እንደሚጨርስ ማንበብ ነው። እና አቤቱ ምህረትህ ለዘላለም እዘምራለሁ። ምንህን ነው የምዘምረው? ምህረትህ ሲጀምር ምዕራፉን የሚጀምረው ለዛ እውነትህንም በአፌ ለልጅ ልጅ እናገራለሁ እንዲህ ብለሃልና ምህረት ለዘላለም ይመሰረታል። ለዘላለም ይጸና ምህረት አደርጋለሁ። ምህረት ለዘላለም ምን ይሆናል? ይመሰረታል። እውነትህም በሰማይ ይጸናል። ከመረጥኩት ጋር ቃል ኪዳኔን አደረግሁ። ለባሪያዬም ለዳዊት ማልኩ። ዘርህን ለዘላለም አዘጋጃለሁ፣ ዙፋንህንም ለልጅ ልጅ እመሰርታለሁ። አቤቱ ሰማያት ታምራትህን እውነትህንም ደግሞ በቅዱሳን ማህበር ያመሰግናሉ ይላል። ተመልከት፣ የሚዘረዝርልን የሚነግረን ስለምንድን ነው ማለት ነው? ስለ ምህረት ነው። አሁን ዘለል እያልን አለፍ አለፍ እያልን እንድናነበው ነው። እና ስለዚህ እግዚአብሔር እንዴት አድርጎ ደጋግሞ ስለ ምህረት እንደሚናገር በመጨረሻው ቁጥር 59 ላይ ለዳዊት በእውነት የማልክ አቤቱ የቀድሞ ምህረት ወዴት ነው? ተመልከቱ፣ የሚናገረው ስለምንድን ነው? ስለ ምህረት ነው። እና የቀድሞ ምህረት ወዴት? አቤቱ የባሪያዎችህን ስድብ በብብቴ ብዙ አሕዛብ የተቀበልኩትን አቤቱ ጠላቶች የሰደቡትን የቀባሁን ዘመን የሰደቡትን አስብ። እግዚአብሔር ይመስገን ይላል በመጨረሻ። እግዚአብሔርን ባርኮ አመስግኖ ይሁን ብሎ ለይኩን ብሎ ይዘጋል ማለት ነው። እና የታለ ታዲያ ምህረትህ? ለዳዊት የገባኸው ቃል ኪዳን የታለ ይለዋል ማለት ነው። እና ቁጥር 27 ላይ ደግሞ በመሃል ማለት ነው፣ በመዝሙሩ መሃል እኔም ደግሞ በኩሬ አደርገዋለሁ ከምድር ነገስታትም ከፍ ይላል ለዘላለምም ምህረቴን ለእርሱ ጠብቃለሁ ይላል። ለዳዊት ልጅ እኮ ነው የሚናገረው ይህንን። ተመልከቱ። ስለዚህ በአጠቃላይ ይሄንን የዳዊት መዝሙር 88ን ያነበብን እንደሆነ እግዚአብሔር ስለ ዳዊት ልጅ ስለ ሶሎሞን እግዚአብሔር ዳዊትን መርጦ የአብራኩን ደግሞ ፍሬ በዙፋኑ ላይ እንዴት አድርጎ እንደሚያስቀምጥለት ከእስራኤል ጋር የገባውን ቃል ኪዳን እንዴት አድርጎ ምህረቱን እንደሚያደርግላቸው ማለት ነው ይነግረናል፣ ያብራራልናል። መግቢያው ግን ከመረጥኩት ጋር ቃል ኪዳኔን አደርጋለሁ የሚል ነውና ዳዊት እኮ ምርጥ ነው ለማለት ነው አይደለም እንዴ? እና ምሳሌ ሆኖ የዳዊት ከዳዊት በኋላም ለልጁም እግዚአብሔር የገባውን ቃል ኪዳን ለእስራኤላውያን የገባውን ቃል ኪዳን ይናገር ያብራራልን እንጂ ከመረጠው ሁሉ ጋር እግዚአብሔር ምን ያደርጋል ማለት ነው? ቃል ኪዳን ያደርጋል። ምህረቱም የምን ቃል ኪዳኑም የምን ቃል ኪዳን ነው? የምህረት ቃል ኪዳን እና ይህንን እንድንገነዘብ ነው። ስለዚህ እግዚአብሔር ከመጀመሪያው ሰው ከአዳምም ጋር ምን አለው? ቃል ኪዳን አለው። እና ትእዛዙንም ያየን እንደሆነ እኮ ውል ነው ራሱን የቻለ ቃል ኪዳን። እና እግዚአብሔር ከአዳም ጋር የነበረው ነገር ትእዛዝ ብቻ አድርገን እናስበዋለን እንጂ ይህንን እንዳትበላ፣ ከበላ ሞትን ትሞታለህ፣ ካልበላህስ በሕይወት ትኖራለህ። ይሄው በአዳምና በእግዚአብሔር መካከል ያለ ውል አይደለም? በቃ ይሄን ሁለቱም የተቀበሉት አዳምም እኮ አልበላም ብሎ የተቀበለው ትእዛዙን አክብሮ ሊኖር ማለት ነው። ተመልከቱ። እና እግዚአብሔር ደግሞ ቃል ኪዳኑን ፈጽሞ ከተገኘ ለአዳም ለዘላለም በሕይወት ሊያኖረው፣ ካፈረሰ ደግሞ ትሞታለህ ብሎ የፈረደበትን ፍርድ ሊፈጽምበት ይሄ ቃል ኪዳን ነበር። ግን ቃል ኪዳን ፈረሰ በአንድ ወገን። በማን ማለት ነው?
በአዳም እና ለአዳም በመጽሐፍ ቅዱስ የተጻፈውን ይሄን አነሳን እንጂ ለአዳም እንኳን ስንት ጊዜ እግዚአብሔር ቃልን ገብቶለታል? ለአዳም ለበታል ስንት ጊዜ? ተመልከቱ መላልሶ ይሄ የትእዛዝ መልክ ያለው ኪዳን አይደለም እንዴ? ከዛ በኋላ ደግሞ ሲምረው ምንም ውል በሌለው ሁኔታ ማለት አዳም ንስሐ ገብቶ ፈጣሪ ሲለምን ከአምስት ቀን ተኩል በኋላ ከልጅ ልጅ ተወልጄ ምን አደርጋለሁ አድና። ይሄ ምንድን ነው? ራሱ ቃል ኪዳን። ቃል ኪዳን ብቻ አይደለም የምህረት ቃል ኪዳን። አዳም እንዴት ይቅርታ እንዳደረገለት የሚያሳይ የሚያስረዳ ነው። ስለዚህ አምላካችን ይሄን የገባውን ኪዳን ለመፈጸም ምን አደረገ? ተጋ ማለት እና ዘመን ሲፈጸም ከመታችን ከቅድስት ድንግል ማርያም ሰው ሆኖ አዳምን ከነ ልጆቹ የሰውን ፍጥረት ሁሉ በመስቀል ተሰቅሎ ያው ስጋውን ቆርሶ ደሙን አፈሶ ሞቶ በፈቃዱ ሞትንም ድል አድርጎ ተነስቶ አዳምን ከነ ልጆቹ አዳነ። የገባውን ቃል ኪዳን ፈጸመ። ይሄ ኪዳነ አዳም ይባላል። ተመከረ። ስለ ቃል ኪዳን ስንናገር መጀመሪያ እንግዲህ አዳም ይነሳል ማለት ነው። ኪዳነ አዳም ይባላል። እና ከሌሎች ሁሉ ጋር የገባው ቃል ኪዳን ቢኖርም ከመረጣቸው ጋር ያደረገውንና የጎላውን ስለምንጠቅስ ስለ ቃል ኪዳን ሲነሳ ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም፣ ኪዳነ ሙሴ አይደል እየዘረዘር ምናነሳው ማለት ነው። እና ኪዳነ ዳዊት ማለት ነው። እና እንዲህ ያልን ባለ ቃል ኪዳኖች ዋና ዋናዎቹን እናነሳለን ማለት ነው። ይሄንን ደግሞ ሁሉ ጊዜ ይሄን አስብ የገባህን ቃል ኪዳን አስብ ይያለ ደግሞ ይያን እናጸናለን። ከመረጣቸው ሁሉ ጋር እግዚአብሔር ምን ያደርጋል? ቃል ኪዳን ያደርጋልባቸው። ቃል ኪዳኑም የምን ቃል ኪዳን ነው? የምህረት ቃል ኪዳን ነው። በመጨረሻ አምላካችን ለእመቤታችን ለቅድስት ድንግል ማርያም የገባው ቃል ኪዳን በእውነቱ እጹብ ድንቅ ቃል ኪዳን ነው እና ያ የዚያ መታሰቢያ ከ33ቱ በዓላቶቿ መካከል አንዱ የሆነውን የእመቤታችን ቅድስት ድንግል ማርያም የምህረት ቃል ኪዳን የተቀበለችበትን ቀን በዚህ በወርሃ የካቲት በ16ኛው ቀን እናስባለን እንዘከራለን ማለት ነው። እና አምላካችን ለእመቤታችን ተገልጦ ስሟን የጠራ ዝክሯን ያዘከረ መታሰቢያዋን ያደረገ ስለ እመቤታችን በእመቤታችን በቅድስት ድንግል ማርያም ስም የአምላክ እናት ወላዲተ አምላክ መሆኗን አምኖና ታምኖ ማለት ነው ለበጎ ስራ የተጋ ማናቸውም ተመልከቱ፣ ማናት ከትንሽ እስከ ትልቅ ከሚደከምበት ድካም እስከ ሌለው ዋጋ ከሚያወጣበት ዋጋ እስከማይመዘንለት ማናቸውንም መልካም ነገር ስለ እመቤታችን ያደረገው ሁሉ ዋጋው ላይጠፋበት ማለት ላይጠፋበት የሥራው ትንሽነትና ትልቅነት ሳይለካ እንደውም ስለ ቃል ኪዳን ስለሆነ በጣም የሚያስደንቀው የቃል ኪዳን አንዱ ጥቅም ደግሞ ይሄ ትጋትና ፍላጎት የልብ እምነት ይታይበታል እንጂ የምንሰራው ስራ ዋጋው አይመዘንም ማለት። አሁን ለምሳሌ አንድ ቃል ኪዳን እናንሳ። አንዱ ቃል ኪዳን ስለ ቅዱሳን ሁሉ ደግሞ እንደ አጠቃላይ የገባው ቃል ኪዳን አምላካችን በደቀ መዝሙር ስም ተመልከቱ። ነብይን በነብይ ስም የሚቀበል ምን ያገኛል? የነብዩን ዋጋ ያገኛል። ይሄ ቃል ኪዳን። ጻድቁን በጻድቅ ስም የሚቀበል ምን ያገኛል? የጻድቁን ዋጋ ያገኛል። ምን ማለት ነው? ጻድቁን ጻድቅ ነው ብሎ አምኖ ያከበረ ጻድቁን ኃጥእ ያላለ ማለት ነው። እንደገና ደግሞ በዚያ በጻድቅ ሰው ስም ደግሞ ማመን ጻድቁን ጻድቅ አድርጎ መቀበል ማመን ብቻ ሳይሆን በጻድቁ ስም ጻድቁን ስለማክበር ደግሞ ማናቸውንም ስራ በጎ ስራ ሰርቶ የተገኘ ማለት ነው። ከዛ የሚቀጥለው ምንድነው? ነብይን በነብይ ስም ጻድቁን በጻድቅ ስም የተቀበለ ይላል። መጀመሪያ እነሱን አምኖ መቀበል ይቀድማል አይደለም? ባላመንበት ስራ ልንሰራ አንችልም። ካመኑ በኋላ ደግሞ በእነዚህ የእግዚአብሔር ደቀ መዛሙርት በሆኑ በነቢያት፣ በሐዋርያት፣ በደጋጎች፣ በቅዱሳኑ ስም ደግሞ ለተራበ ለተጠማ ምን ያደረገ
ቀዝቃዛ ውሃ የሰጠ ማለት ነው። ተመካል ውሃውን ላሙቅ ያላክ ማለት ነው። ውሃ እኮ መቼም እንደተፈጠረ ያለ ማለት ነው አይደል? ቀዝቃዛ ውሃ ምንም የኛ የሆነ ነገር ያልጨመርንበት ምንም ፕላስ የሌለው ማለት ነው። ላሙቀው እንኳን ያለ ያን ጠልቆ ቀዝቃዛ ውሃ ያቀረበ የሰጠ ተመልከቱ። ቀዝቃዛ ውሃ ይህንን ነገር እንደው እህል ይጨመርበት እንዴ ወፈርበት ብሎ ወደ አጃ ወደ ሌላ ወደ ጠላ ወደ ጠጅ ሳይቀይር ሰው ምንም ሳይደክም ማለት ቀዝቃዛ ውሃ ቀዝቃዛ ያንን ውሃ ሳፈለ ማለት ቀዝቃዛ ውሃ የሰጠ ምን ያገኛል? የጻድቁን ዋጋ ይህ ምን ያሳያል? እኛ የምንሰራው ስራ በዋጋ ደረጃ ሲተመን ምን ያህል ትልቅ ነው አይደለም? ወሳኙ ነገር የእግዚአብሔርን ቅዱሳን በቅድስናቸው መጠንና ልክ አምነን መቀበላችንና እነሱንም ለማክበር የሄድንበትን ርቀት የሚያሳይ ነው። ተመልከቱ። ስለዚህ ምን ያህል ትርፋማ ስራ ሰራችሁ፣ ምን ያህል ውጤታማ ናችሁ፣ ምን ያህል ዋጋ ያለው ስራ ሰራችሁ አይደለም በቁም ነገሩ። ተመልከቱ። እግዚአብሔር ቅዱሳኑ እንዴት እንዳከበረ ያሳያል። ያሳያል። ይሄ ምንድን ነው? ቃል ኪዳን። ስለዚህ ቃል ኪዳኖቹን በደንብ ያየን እንደሆነ እንግዲህ ስለመቤታችን የሚናገሩ የምስጋና መጻሕፍትን መስማት እንኳን ምስጋናዋን ተመልከቱ። ማህሌቱን፣ ሰዓታቱን፣ ቁመቱን፣ ጸሎቱን፣ ቅዳሴውን ተገኝቶ ማድመጥ እንኳን ከመቤታችን የምሕረት ቃል ኪዳን እንድንሳተፍ የሚያደርገን ነው ማለት ነው። መቼም ልጅ ይወልዳል ሰው አግብቶ ልጅ ወልቶ ስም ሳይሰጠውም አይቀርም አይደለም? ያለ ስምም አያኖረው። ግን ሲሰይመው መሰየሙ ላይ ቀር ማለት ነው። አያቸው ሲሰይመው በመቤታችን ስም ካደረገው ራሱ ምን አለው ማለት ነው? ዋጋ አለው። ተመልከት አሁን ከፍ ባለው በመቤታችን በስሟ አብያተ ክርስቲያናትን ማሳነጽ ማገልገል ዞሮ መመነን ሁሉ አለው እኮ ተመልከቱ። ስለ ፍቅረ እግዝእትነ ማርያም እጅግ በጣም ድካመ ስጋ ያለበት ገድል ያለበት ብዙ ስራ አለ። ያ ሁሉ ሊሰራ ይችላል ማለት መመነን አለ። ብዙ ትርፍ ብዙ ጥቅም ማጣት አለ ስለመቤታችን። ያ በጣም በብዙ ስናሰላው ነው። ያ ቀርቶ ግን ድካም የሌለበት ስራው ሁሉ ስለ መቤታችን ተብሎ የተሰራ ከመሆኑ የተነሳ ምን ይሆናል ማለት ነው? ይከብራል ማለት ነው። በጣም ባለ ብዙ ዋጋ ይሆናል ማለት ነው። ለዛ ነው እና አሁን በደቀ መዝሙር ስም ቀዝቃዛ ውሃ፣ ይህ በማቴዎስ ወንጌል ምዕራፍ 10 ላይ የተመዘገበ ነው። ቀዝቃዛ ውሃ ያጠጣ ዋጋው ምን አይሆንም፣ አይጠፋበትም፣ የጻድቁን ዋጋ ያገኛል ይላል እና ጻድቃን ዋጋቸው ምን እንደሆነ የታወቀ ነው እና ጾመው ጸልየው ያገኙት እሴተ ጻድቃን የሚባል መንግስተ ሰማያት። ተመልከቱ የጻድቃን ዋጋቸው ምንድን ነው? እሴተ ጻድቃን ይባላል አይደል? ዋጋቸው ምንድን ነው? መንግስተ ሰማያት። እና በጾም በጸሎት ወረሱ ተስፋ ህይወት እንላለን። እና ጻድቃን ቅዱሳን ጾመው ጸልየው ገድል ፈጽመው ያገኙት መንግስተ ሰማያት ነው፣ ሌላ አይደለም። ተመልከቱ የነሱ ዋጋቸው ይሄን እና የነሱን ዋጋ ማግኘት ማለት ኃጢአቱን አላስብበትም አልቆጥርበትም ይቅር እለዋለሁ፣ በኃጢአቱ ምክንያት ወደ ሲኦል አላወርደውም አልኮንነውም መንግስተ ሰማያት አገባዋለሁ ማለት እኮ ነው። የጻድቃን ዋጋ ሰጠዋለሁ ማለት እንዴት ያለ መታደል ነው በእውነቱ። እና ስለዚህ የምንሰራው ስራ ሳይመዘን ይሄ የእግዚአብሔርን ምን ያሳያል? ቸርነቱን ያሳያል። ሌላው እኮ አይደለም፣ ምህረቱን ያሳያል። ሰውን ለማጽደቅ ምን ያህል እንደሚወድ፣ ማንም ኃጢአተኛ እንዳይሞት፣ ማንም ደካማ እንዳይሞት የሚፈልግ መሆኑንና የፈጣሪያችንን ቸርነቱን ያሳያል። ተመልከቱ፣ ቃል ኪዳኑን በደንብ እኮ መዘከር ማስተዋል ነው ያለብን። ምንድን ነው የሚያሳየው ቃል ኪዳን? የእመቤታችን የምህረት ቃል ኪዳን እያል እናነሳ፣ የቅዱሳን ቃል ኪዳን እናነሳለን። በገድላት በመጨረሻ ቅዱሳን ተጋድለው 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 የገድል እኮ መደምደሚያው ይሄ ነው።
የገድል ቅርጹ ግልጽ ነው አይደል? መጀመሪያም ልደቱ የጻድቁ የቅዱሱ የሰማይቱ እኮ እናቱ አባቱ ጥንተ ነገዱ አይደለም? እና ሀገረ ሙላዱ ይላል። የተወለደበት ሀገር የወለዱት እናት አባት ተጠቅሰው በዚህ ጊዜ እንዲህ ባለው ሁኔታ ተወለደ። ከዛ አስተዳደጉን። ከዛ በኋላ የፈጸመው ገድ ይተረካል ማለት ይብራራ። በመጨረሻ ደግሞ ህልፈቱ በሰማያትነት በደዌም ይሁን በእርጅና ይሁን በማናቸው ምክንያት ፍልሰቱም ቢሆን እርገቱም ቢሆን የጻድቁ የቅዱሱ እንደዚህ ይቀመጣል። ያ ከመሆኑ በፊት ግን ምንጊዜም እግዚአብሔር እንደዚህ በገድል ደስ ስላሰኙት ዋጋ ከፋይ አምላክ ስለሆነ ተመልከቱ፣ ደስ አሰኝቶ ነውና የሚጠራቸው ቃል ኪዳን ገብቶ ነው የሚወስዳቸው። እና ከሞቱ አስቀድሜ ገለጥለታለሁ ይላል። እንኳንና ገድል ለፈጸሙ ለቅዱሳን በእውነቱ ኃጥአንም ተግተው ለለመኑት እግዚአብሔር አያሳፍርም። በመጨረሻ የጭንቁን መንገድ አቅልሎ በሚያረጋጋ መንገድ ተገልጦ ይወስዳል እና ነፍሳትን በክብር ይቀበላል። እና ስለዚህ ለቅዱሳን በመጨረሻ ይገለጽላቸዋል። እና ምን ይሰጣቸዋል? ቃል ኪዳን ይሰጣቸዋል። የምሕረት ቃል ኪዳን ይሰጣቸዋል። ለጻድቁ ለቅዱሱ እንዲህ አድርጎ ስምህን የጠራ ዝክርህን ያዘከረ ገድልህን የጻፈ ያጻፈ ያነበበ የተረጎመ የሰማ በስምህ ወደ ተሰየመ ቤተ ክርስቲያን ሂዶ ቤተ ክርስቲያን የተሳለመ ደጁን የረገጠ አይደለም ያስቀደሰ የቆረበውን ተመልከቱ እያለ እግዚአብሔር ቃል ኪዳን ሰጥቶ ክብራቸውን እንዲህ ባለ ቃል ኪዳን ገልጾ ነው የሚወስዳቸው። እና በሰማይ ሌላ ክብር አላቸው፣ ክብራቸው በምድር በምን ይታወቃል? ብዙ ተንገላተው መከራ ተቀብለው እና እንደውም በአንዳንድ አላውያን ተዋርደው ነው የሞቱት አለ ነው ሰማይታቱ። ስለዚህ በምድር ላይ በቃ እንደዚያ ባለ ውርደት ብቻ ነው የሚዘጋው። ባላመኑባቸው ይዋረዱ እንጂ ደግሞ በሚያውቋቸው በሚያምኑባቸው ደግሞ በገላቸው በሚቀበሉ ዘንድ ደግሞ ክቡራን ናቸው። ያን የክብራቸው መታወቂያ የሆነውን ነገር እግዚአብሔር ገልጾ ነው የሚወስዳቸው ማለት ነው። ተመልከቱ፣ ገልጾ ነው የሚወስዳቸው። እና ከዚያ የተነሳ ቃል ኪዳን በቅዱሳኑ ሁሉ ገድ በፍጻሜ ያለ የሚገኝ እንደሆነ እና በእውነቱ ገድል ያልተጻፈለት መልክ ያልተቀረጸ ታቦት ያልተቀረጸለት መልክ ያልተዘጋጀለት ደግ ጻድቅ አናገኝም። እና ስለዚህ እግዚአብሔር እንዲህ አድርጎ ቃል ኪዳን ሰጥቶ ይወስዳቸዋል። እና ቃል ኪዳን ምንን ያሳየናል? እንደውም እነሱ በሚያልፉበት በሚሞቱበት ሰዓት ወይም ደግሞ ወደሱ በፍልሰት በእርገት ሲወስዳቸው ቃል ኪዳን ከሰጣቸው የቃል ኪዳኑ ዋና ዓላማና ጥቅም ለማን ነው ማለት ነው? በምድር ቋሚ ሆኖ ያንን ለሚያከናውን ለሚፈጽም እንደኔ እንደናንተ ላለ ነው ማለት የቃል ኪዳን ዓላማ ማለት ነው። ይሄ ደግሞ በመጽሐፍ ቅዱስ ያለውንም የቃል ኪዳን ይዘት ስንመረምር ምናየው ነው? እግዚአብሔር ለኖህ ቃል ኪዳን ቢገባ ቃል ኪዳኑ ለኖህ ተሰጠ እንላለን። ግን ማን ለማን የሚጠቅም ይመስላችኋል? እግዚአብሔር በሰማይ ቀስተ ደመናን አኖረ አይደለም እንዴ? ዳግመኛ በንፍረ ውሃ ምድርን አላጠፋም ማለት ይሄ ቃል ኪዳን ኖህንና ልጆቹን በዘመኑ ብቻ የጠቀመ ነው? ቀጣይ ነው፣ ለመጪው ትውልድ ሁሉ ጠቃሚ በሆነ ሁኔታ ነው እግዚአብሔር ቃል ኪዳን የገባ። ለዳዊት የገባው ቃል ኪዳን ለማን ይመስልና? ተመልከቱ፣ ለአዳም የገባው ቃል ኪዳን ለማን ይመስልና? አዳም ብቻ ነው በዚያ ቃል ኪዳን ተጠቃሚ የሆነው። ስለዚህ ቃል ኪዳንን በደንብ የፈተሽን እንደሆነ ለሰው ሁሉ ሊጠቅም ለአንዱ የተገባ ይመስላል፣ ለሰው ሁሉ እንዲጠቅም ሆኖ ይዘጋጃል ማለት ነው። እና እመቤታችን ቃል ኪዳን አምላክ ለእሷ የሰጣት የምሕረት ቃል ኪዳን ጥቅሙ ለእኛ ነው እንደው እንጂ ለእሷ አይደለም። ቃል ኪዳኑ ለእሷ ይሰጥ እንጂ ውጤቱ ጥቅሙ ለእኛ የሚደረግ ነው። እኛ ነው የሚምረን በዚያ ለኛ ነው። ስለዚህ በዚህ የምሕረት ቃል ኪዳን በመጀመሪያ የምናስተውለው ስንፈትሽ ስንመረምር ስናስተውል
ያምላክን የቸርነቱን ስፋት በጥቂት በመክንያት ይቅር ለማለት ችኮላው አይደለም? አዎ በመጽሐፍ እንደተጻፈ የተራበ ሆድ ለመብላት እንደሚቸኩል ክርስቶስም ይቅር ለማለት ይቸኩላል። ተመልከቱ። እና ስለዚህ አምላካችን ሰውን ይቅር ለማለት ምን ያህል እንደወደደ የምናይበት ነው የመጀመሪያው ነጥብ። ሁለተኛ ቅዱሳኑን ደግሞ እንዴት እንደሚወዳቸውና እንደሚያከብራቸው የቅዱሳን ክብር ተሸፋፍኖ እንዳይቀር እንዲገኑ እንዲከበሩ የሚፈልግ አምላክ ምክንያት ፈልጎ መቼም ሰው ለራሱ ምሕረት ሲሻ ቅዱሳንን ለማክበር ይተጋል አይደለም እንዴ? ስለዚህ ጥቅሙ ለሰው ስለሆነ እጠቀም ያለ ሰው ሊጠቀም የፈለገ ሰው ማለት ነው። ቃል ኪዳኑን ተገን አድርጎ ለቅዱሳኑን ማዘከሩ ስለማይቀር ቅዱሳኑ እንዲባለ መንገድ በምክንያት እንዲከበሩ ቅዱሳኑን መውደዱና ማክበሩን ለማሳየት የሰው ልጆችን ደግሞ ይቅር ለማለት የሚፈልግ ቸር አምላክ መሆኑን ለማሳየት ነው። ሌላው ደግሞ ምን ይመስልናል? የሰው ልጆች ደግሞ የታዘዘውን ዋናውን መደበኛውን ህጉን መፈጸም እንኳን ቢያቅታቸው ተስፋ እንዳይቆርጡና ይሄንማ ለመፈጸም አልቻለም፣ ይሄን ህግ ካልፈጸምን ደግሞ አንጸድቅም፣ ስለዚህ ከንቱ ነው ብለው ተስፋ መቁረጥ እንዳይዛቸው ይሄንን እንኳን መፈጸም ባልችል እግዚአብሔር እንዲህ ባለው ደግሞ መንገድ ፈልጎ በቀዳዳ ምሕረት ያፈስልኛል በስራዬ አይደለም ብለው ሰዎች ተስፋ እንዲያደርጉ ነው። ተመልከቱ። አሁን አንድ ሰው ለመጽደቅ ምን ላድርግ ብሎ ቢጠይቅ በመጽሐፍ እኮ የተጻፈው ግልጽ ነው አይደለም? አንድ ሕግ አዋቂ መጥቶ እኮ ጠይቋል። የዘላለም ሕይወት እንድወርስ ምን ላድርግ፣ ለመጽደቅ ምን እናድርግ ብለን እኮ ብንጠይቅ ግልጽ ነው። በሕግ የተጻፈው ምንድን ነው? በቃ እናት አባትን አክብር፣ አትግደል፣ አትስረቅ፣ አታመንዝር፣ ፈጣሪን አምላክን ውደድ፣ እሱን ብቻ አምልክ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ጉልበት ይህን አድርግ፣ በሕይወት ትኖራለህ እኮ ነው የምንባለው። ትምህርቱም ይሄ ነው፣ ሀቁም ይሄ ነው አይደለም? በቃ ይህን ደግሞ ለመፈጸም ካልቻል እንኳን በሁሉ በአንዱም ብንስት ጽድቅ የማይሆን ከሆነ በቃ ምን አደከመኝ ያሰኛል? አያሰኝም። ለካ እግዚአብሔር ቸር ነው። ያጎደልነውን ንስሐ አዘጋጀልን። ተመልከቱ። ከንስሐም የቀረውን ደግሞ እንዲህ ያሉትን የቅዱሳኑን ቃል ኪዳን የምሕረት ቃል ኪዳን እንደ ዝናብ አፈሰሰልን፣ እንደ ጎርፍ አጎረፈልን ማለት ተመልከቱ። እንደ ደመና እንድንከበብበት አደረገ ማለት ይሄ የእግዚአብሔር ምንድን ነው? ቸርነት። ለሰው ልጆች የተሰጠ ተስፋ ነው። ይሁንና እንደዚህም ያለው የምሕረት ቃል ኪዳን ቢሆን ፈጣሪን ከማሰብ እንዳንወጣ የሚያደርግ በጣም እጅግ በጣም ትንሽም ቢሆን መልካም ስራ እንድንሰራ የሚያደርግ ነው አይደለ? ቢያንስ እንኳን ለቀዝቃዛ ውሃ መጥጋት አለብን የለብንም? ምንም ብንጨክን ሲቻለን በትንሹ መስራት የሚቻለውን ነገር ሳንሰራ እንዳንቀር፣ ብንሰንፍም ብንደክምም ማለት ነው። ስለዚህ የዚህ ደግሞ መታወቂያው ከዛ ሁሉ ግፍ፣ ከዛ ሁሉ ሰው በላነት፣ ከዛ ሁሉ ጭካኔ በኋላ እነ በላይ ሰብ ይመጣሉ አይደለም? ከዛ ሁሉ ጭካኔ አያችሁ፣ እንዲህ ያለ መንገድ አለው እግዚአብሔር። እና እንግዲያውስ ማን ሊጸድቅ ነው አይባልም። እኔም ብሆን ልጸድቅ ምንም ምክንያት የለም፣ ምንም ነገር መጽደቂያ የለኝም ማለት አይቻልም። እግዚአብሔር ማጽደቅ ይችላል። ማጽደቅ በሚችል በእግዚአብሔር እናምናለን አይደለም? ማጽደቅ ይችላል። እንዲማ ከሆነ ባለጠጋ ወደ እግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብትሾልክ ይቀላሻል ብሎ ጌታ ሲያስተምር ማን ሊጸድቅ ይችላል? ማንም አይጸድቅም ማለት ነው ብሎ እኮ ደመደመው። ለሰው የማይቻል ለማን ይቻላል አለ? ለእግዚአብሔር ይቻላል ብሎ በተአምራትም ደግሞ ግመል በመርፌ አሾልኮ አሳየን። አሁን የኔና የእናንተ ጽድቅ ቢመረመር እንደ ግመል መሽሎክ ነው የምንሾልከው ማለት ነው። ከሚጠበቅብን አንጻር ከታየ ገና እኛ እንደ መንገዱ እንደ መርፌ ቀዳዳ ጠቧል፣ የእኛ ኃጢአት ደግሞ እንደ ግመል ገዝፏል ማለት ነው አይደል? በዛ አንጻር ከሆነ
ግን ማጥለቅ በሚችል በእግዚአብሔር በፈጣሪ ቸርነት የምንታመን ስለሆን እንዲህ ያለው ቤተክርስቲያን መምጣታችን ድጁ መርግጣችን መጸለያችን ስሙን መጥራታችን አንዳንድ ደግሞ ሻ ሲለን ደግሞ በምንሰራቸው እንደው ብድግ ብሎ ንስሐ መግባትም አለ አይደል? ስጋው ደግሞ መቀበልም አለ። እንዴት ብሎ ደግሞ ራስን ወቅሶ አንዴ ለጸሎት መቆምም አለ መስገድም አለ። አንዳንድ ጊዜ ደግሞ ምን ብንስቀነቀን ምን ብንሰስት ደግሞ በሆነ ምክንያት ልባችን ተነጥቶ ሁሌ ጨካኛ ነው ማለት ደግሞ አውጥቶ መስጠት አለ መለገስ አለ። ያን ቆጥሮ እግዚአብሔር ያጸድቃል። ለምን ሁሉ እንዲጸድቁ ፈቃዱ ስለሆነ ማለት። ስለዚህ እንዲህ ያለውን የምሕረት ቃል ኪዳን በደንብ አድርጎ ማስተዋል መመርመር ያስፈልጋል። እግዚአብሔርን ቸርነት የምናይበት እንደሆነ እንድንገነዘብ ነው። ይቆየን። የሰማነውን በልቦናችን ጸላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። ቃሉ ይሰማል። አሜን አብራ ሰማ።